የብስራ ዜና ተሰማ። ዋሽንግተን ዲሲ የሚገኘው የኢትዮጵያ ሙስሊሞች ተቋም የሆነው ፈርስት ጅራ ፋውንዴሽን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያውያን ሙስሊሞች የሚመጥን በአዲስ አበባ ከተማ አንድ ትልቅ መስጊድ መስሪያ ቦታ እንሰጣለን ብለው ቃል በገቡት መሰረት ባለፈው ረቡዕ ሜይ 20 2020 በአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ አማካኝነት 30 ሺህ ካሬ በአፍሪካ ህብረት አጠገብ ያለውን ቦታ ለኢትዮጵያ መጅሊስ ፕሬዚዳንትና ለአዲስ አበባ መጅሊስ ፕሬዚዳንት በማስረከባቸው ከፍ ያለ ደስታ የተሰማ መሆኑን እየገለጽን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው እንዲሁም ለክቡር ኢንጂነር ታከለ ኡማ የአዲስ አበባ ምክትል ከንቲባና ካቢኔያቸው ከፍ ያለ ምስጋና እናቀርባለን። የዚህ ተቋም ስያሜ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መሐመድ በፍትሐዊነታቸው መሰከሩላቸውና የነቢዩን ባልደረቦች ልጃቸውንም ጭምር በጥገኝነት የተቀበሉ በዓለም የመጀመሪያ ጥገኝነት ሰጪ የሆነችው አገር ንጉሥ በሆኑት ነጋሽ መሰየሙ ደግሞ ሀገራችንን ዳግም ወደ ታሪካዊ ማማ ላይ የሚያሻግራት ነው ብለን እናስባለን። በተለይ ቦታው የአፍሪካ ህብረት መስሪያ ቤት አጠገብ መሆኑ ደግሞ ዓለም አቀፍ ዲፕሎማቶች የዚህችን አገር ለሙስሊሞች የዋሉላቸውን ውለታ በማስተዋወቅ ዙሪያ ከፍተኛ ሚና ይኖረዋል። በተለይ ደግሞ የሙስሊሙ ዓለም በዚህች አገር ባለ ዕዳ መሆናቸውን ያስታውሳል። ይህም ሀገራችን ለልማትና ከድህነት ለማላቀቅ በምታደርገው ጉዞ ከሙስሊሙ ዓለም ከፍተኛ እገዛ እንዲያደርጉ ያነሳሳቸዋል ብለን እናስባለን። በዚህ አጋጣሚ የኢትዮጵያ ሙስሊሞች ብሎም ሁሉም ዜጎች እንኳን ደስ አለን ደስ አላችሁ ለማለት እንወዳለን። በዚህ አጋጣሚም ይህንኑ ጉዳይ እውን ለማድረግ ጥረት ያደረጉትን የአዲስ አበባና ፌዴራል መጅሊስ አመራሮች አላህ ጀዛቸውን ይክፈላቸው እንላለን። በመጨረሻም በእለቱ ለሌሎች ካርታ ለሌላቸው ተጨማሪ መስጂዶች ካርታ ሰጥተው ላስረከቡት ለክቡር ኢንጂነር ታከለ ኡማ ከፍ ያለ ምስጋና ለማቅረብ እንወዳለን። ሀገራችን ኢትዮጵያን አላህ ይጠብቃት። ፈርስት ጅራ ፋውንዴሽን الله أكبر All praises to Allah